ትላንት ነሐሴ 18 2014 ዓ.ም ተመረተ ነበር የፋሽስቱ ቡድን የፕሮፓጋንዳ ማንገሪያ ማሽኖች የሆኑት የኢትዮጵያ መገናኛ ብዙሃን በትግራይ የተከፈተው ጦርነት ለመሸፈን አንዱ ሸት በመፈብረክ ጉዳዩን ባጀንዳነት ይዘውት ውሏል። የተፈጠረው ትርክት በፋሽስቱ ቡድኑ ባለስልጣናት በኩልም ቢሆን እየተስተጋባ የዋለ ቢሆንም የተፈበረከው የሐሰት ወሬ ግናም ግቡ ሳይመታም ከሽፎ እንደቀረም ከዛሬው ዕለት የመገናኛ ብዙሃኑና ጋዜጠኞች እንዲሁም ማህበራዊ አንቂዎች አንደበት ለመረዳት ተችሏል። የፋሽስቱ ቡድን ባለስልጣን ሬድዋን ሁሴን ገና በጧቱ ተነስቶ በትዊተር ትስስር ገጹ ላይ መሰሪያ ጭኖ ወደ መቀሌ የገባው አውሮፕላን መቀሌ ሲያራግፍ በአየር ኃይላችን መተን ጥለነዋል በማለት ውሸቱን አስተጋባው። እነ ኢቢሲና ኤፍቢሲ እንዲሁም የኢትዮጵያ ፕሬስ ድርጅትና ሌሎች የተባሉት የቡድኑ መገናኛ ብዙሃን ደግሞ መሳሪያ ጭኖ ወደ መቀሌ ሲጓዝ የነበረው አውሮፕላን ከሱዳን አልፎ የአየር ክልላችን ሲገባም መተን ጥለነዋል የሚል ሌላ ወሬም ተዘረጋም። የፋሽስት ቡድኑ የአምባሳደርነት ሹመኛም ሱሌማን ደደፎ በበኩሉም መሳሪያ ጭኖ ወደ መቀሌ ሲያመራ የነበረው አውሮፕላን በአየር ኃይላችን ተመቶም በሸራሮ ላይ ወድቋል በማለት ሬድዋን ሁሴንናም መገናኛ ብዙሃኑ ካሉት መረጃም በተለየ መልኩ ይዞት ወጥቷል። ታዲያ ጉዳዩ ለመሆኑ እነዚያ የፋሽስት ቡድኑ ባለስልጣናት አብረው ነው የሚሰሩት? ውሸትስ ቢፈበርኩ እንዴት 100 ሚሊዮን ህዝብ እየመሩ አንድ አይነት መረጃ መናገር ተሳናቸው? ወይስ ልክ እነሱ እንደሚሉት አንድ አውሮፕላን በሱዳን ድንበር ላይ፣ አንድ አውሮፕላን መቀሌ ላይ፣ አንድ አውሮፕላን ሸራሮ ላይ፣ በአጠቃላይ 3 አውሮፕላኖች ጣሉ በማለት ለአንባቢያናም ሰሚ ተመልካቾች ግራ አጋብተዋል። የሱዳን ማህበራዊ አንቂዎችናም ባለስልጣናት በበኩላቸው በኢትዮጵያ ባለስልጣናት በኩል በሱዳን ወደ መቀሌ ሲገባ መታኑ ያሉት መረጃም መሰረት የሌለውናም የፈጠራ ትርክት ነው በማለት በትዊተር ትስስር ገጾቻቸው ጽፈዋል። ጋዜጠኛው ሳይሞን ማርክስ የሱዳን ባለስልጣናቱን በስልክ አነጋግሮ ባገኘው መረጃ መሰረት በትዊተር ገጹ እንዳሰፈረውም የሱዳን ባለስልጣናቱም ስለ ጉዳዩ መልስ ሲሰጡ ፍጹም ውሸት እንደሆነ ተናግረዋል በማለት የሱዳን ሰራዊት ቃል አቀባዩ ነቢል አብደላን በመጥቀስ መረጃው አጋርቷል። ታዲያም በፋሽስት ቡድኑ ባለስልጣናት ተቀነባብሮ የተፈጠረው ትርክቱም በዓለም መገናኛ ብዙሃን ጋዜጠኞችና ማህበራዊ አንቂዎች ውድቅ የተደረገናም የባለስልጣናቱ የውሸት ቅሌቶች ያጋለጠ ሲሆን በጉዳዩ ሰዎች ሀሳብ አስተያየታቸውን ሰጥተውበታል። ድራማው እንዲከሽፍ የተደረገው ባለስልጣናቱ ሳይነበቡ ነገርየው የመተወናቸውን ጉዳይ ነው። ፍጻሜው የሚያረጋግጥ ምስል ማቅረብ እንኳን ቢሳናቸው አውሮፕላኑ ወደ ትግራይ ሲገባ እንደተመታ የሚያሳይ የሳተላይት ምስል ወይም ፍላይት ራዳር የተደገፈ ምስል እንዴት ማውጣት አልቻሉም? ቢኖርስ የፍላይት ራዳር ድረገጾች እንዴት መረጃውን ማውጣት ተሳናቸው? በማለት በርካታ ጋዜጠኞች ሲጠይቁ ውለዋል። እንደዚህ ከሆነ የኢትዮጵያ ባለስልጣናት እንደ ልመዳቸው ኢትዮጵያ በውጭ ጠላቶች እገዛ ልትወጋ ነው ብለው ወጣቱን ወደ ጦርነት ለመማገድ የፈጠሩት ትርክት አይደለም በማለት አትተዋል። ከዚህም በተጨማሪ ፋሽስት ቡድኑ ህወሓት ከውጭ መሳሪያ እያስገባ ነው የሚል ትርክት በመፍጠር የትግራይ ከተሞችን ለመደብደብ እንዲመቸው አስቀድሞ የፈጠረው የሐሰት ትርክት ነው ብለዋል ጋዜጠኞቹም። ዋዜማ ሬዲዮ የተባለው መገናኛ አውታርም ቢሆን ስለ አውሮፕላኗ ጉዳይ አስመልክቶ ትላንት መረጃ አውጥቶ የነበረ መሆኑን በመጥቀስ ስለ ጉዳዩ ትክክለኛ የመረጃ ምንጭና ማረጋገጫ ስለሌለኝ ይቅርታ በማለት ለተከታዮቹናም ተከታታዮቹ በዛሬው ዕለት ይቅርታ ጠይቋል። ያም ሆነ ይህ ግን የአውሮፕላኗ መመታት ጉዳይ ሙሉ ውሸት እንደሆነ በዛሬው ዕለት የተለያዩ ሰዎች እያረጋገጡ የዋሉ ሲሆን በጉዳዩ ላይም በርከት ያሉ ጥያቄዎችናም የትርክቱ ነጸብራቆች ተነስተዋል። የሰሜን እዝ ተወጋ ብሎ ሾርት ሚሞር ላለው ህዝብ አታሎ የብዙ ኢትዮጵያውያን ወጣቶች ህይወት በእሳት ያስበላው ፋሽስቱ ቡድን አሁን አውሮፕላን ጣልኩ ማለቱም የውጭ ሀገራት የሚያግዙት ጦርነት በማስመሰል ወጣቶቹን ወደ ጦርነት ለማስገባትናም የህዝብ ድጋፍም ለማግኘት ነው የሚሉም ተበራክተዋል። እውነት ሱሌማን ደደፎናም ሬድዋን ሁሴን እንደሚሉት አውሮፕላኑ አንድም መቀሌም ሁለትም ሸራሮ ላይ ከወደቁስ እንዴት በስዕል ማውጣት ታቅቷቸዋል በማለት የሚጠይቁም በርከት ያሉ ናቸው። ሁሉም ጉዳዮች ተጠቃለው ታዲያም መልሱ የትግራይ ሴንትራል ኮማንድ ጌታቸው ረዳ ወዳሉት መልስ የሚመጣ እንደሆነም መገንዘብ ይቻላል። አቶ ጌታቸው ረዳ በትዊተር ትስስር ገጻቸው ስለ አውሮፕላኑ አስመልክተው ባጋሩት መረጃ መሰረት የ4 ኪሎ ተዋናዮች አሁንም ድራማቸው መተወን ቀጥለውበታል። ድራማቸው የተለመደ ቢሆንም እንኳን ጣልነው ያሉት አውሮፕላን ግን ፍጹም ውሸት ነው ማለታቸውን ይታወሳል።